ዴኒስ ተኝታለች፣ እኔ መሄዴ ነው። የምትሄጂበት ቦታ ነው ስለሻለው ወይዘሪት ባል። አንተ ማስቸገር አልፈልግም፣ በራሴ ሄዳለሁ። ችግር የለው እንዴ? እንዴ መልካማ። አመሰግናለሁ። እንኳን ደህና መጣሽ ባህር። አመሰግናለሁ። እንዴት ነሽ? ደህና ነኝ። በጣም ቆንጆ ሆነሻል። አመሰግናለሁ። እኔን አታመስግኝኝ፣ እውነታው ነው። ካርታው ላይ ስሜ እንዳለ አላውቅም ነበር። ሰርፕራይዝ ላደርግሽ ፈልጌ ነበር። ግን ለምን እንደዛ አደረግ? ህይወቴን ከአንቺ ጋር ማሳለፍ ፈልጌ ነበር። ካርታው ላይ ስምሽ መኖሩ የዛ ማረጋገጫ ነበር። ግን ደግሞ ያው ያለ አንቺ ቤቱ ምንም ትርጉም አይኖረውም። በዛ ላይ ከቤቱ ሽያጭ የሚኖረው ገንዘብ ግማሹን ትወስጃለሽ። አይ አልቀበልህም፣ በጭራሽ የማይሆን ነገር ነው። ቤቱን የሰራው አንተ ነህ፣ ስለዚህ አንተ ንብረት ነው። ሌላ ሰው ቢሆን ምንም ሳያቅማማ ይወስደው ነበር። ምንም የሚካበር ነገር የለውም። የኔ ያልሆነን ነገር በፍጹም መውሰድ አልፈልግም። በውስጡ ሌላ መልእክት አለው። እሺ፣ ሁሉም ነገር አንቺ እንደምትፈልግ ይሆናል። እሺ ጥሩ። አንተ ሴት ልትኖር ነው እዚህ ሆቴል ውስጥ? ማለቴ አዲስ ቤት እስካገኝ ድረስ። ሰላም አቶ ዚያ። እንኳን ደህና መጣ። ሰላም፣ አረፍ በል። ሰላም ሰላም። ሁሉንም ነገር አሁን እንጨርሰው? አዎ ይቻላል፣ ቀጥል። ቤቱን እንደማትኖሩበት አቶ ዚያ ነግሮኛል። ለአቶ ዚያ ቤቱን እንዲሸጠው ውክልና መስጠት አለብሽ። እዚህ ጋር ትፈርሚያለሽ። አቤት አቶ ሶነር። ምን ማለት ነው? የሆነ ነገር እየጠየቀኝ መስሎኝ ነው። ግን ልጠይቀኝ ነው አይደል? ሱሌይማን፣ ልጠይቀህ ወይስ አልጠይቀህ? እሺ ጠይቀኝ። ትችላለህ? አዎ መጠየቅ ይችላል። እኔ የምለው አቶ ሶነር፣ መጠየቅ አለብህ ወይስ የለብህም? ንገርኝ እስኪ። የጀመርንበት ቦታ ተመልሰን መጥተናል፣ ስለዚህ ጠይቀኝ። ችግር የለው። ባህርን የትን የወሰድካት? ቆይ መልካም ምሽት። መልካም ምሽት። አመሰግናለሁ። መልካም ምሽት። መልካም ምሽት። አንድ ነገር ልጠይቅሽ ፈልጌ ነበር። ስለምንድን ነው? ጥያቄው ስለ ረሃብ ነው። ስለ ረሃብ? በጣም እርቦኛል። የሆነ ነገር መብላት ከፈለግሽ ልጠይቅሽ ነበር፣ ግን እንዳትናደጂ ፈራሁ። ስለዚህ መጠየቅ አልችልም። ጠይቅና እስኪ እናያለን። እራት መብላት ትፈልጊያለሽ? እሺ፣ ምክንያቱም እኔም በጣም እርቦኛል። ነይ፣ እንደዛ ከሆነ በደንብ እንብላ። አይደል ወንድሜ? አቤት ጌታዬ። የምግብ ዝርዝሩን አምጣልኝ። እሺ ጌታዬ። ሄሎ። ደህና መሸሽ ወይዘሮ ጀሚሌ። አንተ የተረገምክ፣ ከዚህ በኋላ እንዳትደውልልኝ።
አንቺ ማውራት ካልፈለግሽ አሪፍ ቤት ሲመጣ ለሱ መደወል ይችላል። ከዛ አሪፍ ነው አወራዋለሁ። ሄሎ ኡሁ አውራ ስልኩን መስጋት አልቻልሽም አይደል? ፈራሽ አሪፍ ምንም እንዳይሆን እየተበክሽ ነው አይደል? ቆንጆ ነው አሪፍ ከኔ ጋር እንዳይገናኝ ፈርተሻል አይደል? እሺ አትፍሪ ካሪፍ ጋር በጣም ደስተኛ ነሽ አይደል? ስለዚህ ነው ማውራት የፈለከው? እሱን እንዳታጮት ፈሪያለሽ አይደለም ጀሚሊ? ሰማለህ ለወሬ ግዜ የለኝም በቃ። በታዳምጪ ደስ ይለኝ ነበር። ስሚ አሪፍና ግብተሽዋል ልጅሽ እስር ቤት ውስጥ ገብቷል። ይሄ ሰው እየተረገመ መሆኑንና ከሱ ጋር የተገናኘ ሰው በሙሉ ወደ ችግር እንደሚያስገባሽ ብዙ ጊዜ ነግሬሻለሁ። አንቺ ግን አላዳምጥሽ። የተፈጠረው ነገር ከአሪፍ ጋር አይገናኝም። ምንም ነገር ከምንም ጋር አይገናኝም። ከባዶ ተነስተው ነው ጀሚሊ። የሚያገናኘው ነገር ካለ የሆነ ሰው ነገሩን ማገናኘት አለበት። በራሱ ሊሆን አይችልም። ሰውዬ ምንድን ነው የምትቀባጥረው? ስለ መቴ ነው ስለ ልጅሽ። ባልሽ አሪፍ ደግሞ በሌላ በኩል ምን ማለት ነው? አሁን አሪፍን እየጠበቅሽ ነው። ምን ገላሽ ታጥበሻል? ሜካፕ ተቀብተሻል? ሽቶ ተቀብተሻል? እሺ አሪፍስ እንዴት ነው? አፈር ብላ አንተ ቆሻሻ ቆሻሻ ሰው ነህ። ለየት ያለ ነው። ሳህርም እንደዛ ብላ ነበር። ሳህር? ሳህርንም ይህንን ጥያቄ ጠይቂያት ነበር እና ልክ እንደ አንቺ ነው የመለሰችልኝ። ምን አይነት ቀፋፊ ሰው ነህ አንተ ግን! ቀፋፊ ሰው ነህ ጀሚሌ። በጣም ብቸኛ ሰው ነኝ። እኔም እንደ አንቺ አይነት ሴት ብትኖረኝ ደስ ይለኛል። ምን እያልክ ነው ያለው? ምንድን ነው የምታወራው? አትጩይ። እያወራን አይደል እንዴ? ልጅሽን ለማስፈታት ትልቅ ስልጣን አለኝ። እሱን እንድታውቂ። እናንተ ጠበቃ ጋር ሄዳችሁ ነበር ግን ምንም ማድረግ አትችሉ። ስሚ፣ መቴን ማትረፍ የምችለው እኔ ብቻ ነኝ። እኔ ግን እኔም የራሴ ፍላጎቶች አሉኝ። ብቸኛ ሰው ነኝ። አንቺ ደግሞ ቆንጆ ሴት ነሽ። በጣም ብዙ ሰው ይፈልግሻል። ተረዳሽኝ አይደል? እንኳን ደህና መጣ። አመሰግናለሁ። ስልክ ያሽ መስሎኝ ነበር። ከእናቴ ጋር እያወራው ነበር። ወይዘሮ አፊሴ እንዴት ናት? ደህና ናት። አንቺስ ደህና ነሽ? ስለ መቴ አንዳንድ ነገሮች እያወራን ነበር። ስለዚህ ትንሽ ከፍቶኝ ነው። አመሰግናለሁ። ይቅርታ። ሰው እየፈለክ ነው? ባህር መታ ከሆነ ብዬ ነበር። እስከ መጋቢት መጨረሻ መጠበቅ ይኖርብሃል። እኔ ድመት ነኝ እንዴ? እስከማውቀው ድረስ አይደለም። አዎ አይደለም። አሁን ጥሩ ነገር ነው መጥፎ ነገር ነው የተናገርሽው? ቆይ የሚያስቸኩል ነገር የለውም፣ አስብበት። ዚያ ከዚህ በኋላ የማይረብሽሽ መስሎኝ ነበር። እንደዛ ነው አይደል? እሱ እኔን አረበሸኝም። አረበሸሽም? እራት እያበላሽ እኮ። እሱ አብልቶኝ አይደለም፣ መብላት ስለፈለግን አንድ ላይ እየበላን ነው። እና አሁን ደግሞ ምግቤ እየቀዘቀዘ ነው። በዛ ላይ ደግሞ አንተም ከዚህ በኋላ አረበሸሽም ብለኸኝ ነበር። እና አሁን ረበሽከኝ እያልሽኝ ነው አይደል? አዎ አዎ፣ እየረበሽከኝ ነው። ነግሬሽ ነበር፣ ያስከፋሻል ብዬሽ ነበር። መሄድ እንችላለን? እሺ እንደፈለግሽ። ቤት ላድርስሽ? አይ
ዛሬ ማታ ወደዛ ቤት መመለስ አልፈልግም። ያዘው ክፍል ስን ቁጥር ነው። እሱ መናገር አልችልም። እዚህ ጋር ቆይ ደውዬ ነግረው እችላለሁ ከፈቀደ ማለት ነው። ከዚህ በላይ ልታስከፋት ነው? ባህር የት ናት? ባህር! ሶነር፣ አሁኑኑ ከዚህ ውጣ። ባህርን ትቼ የትም አልሄድም። እሺ? ባህር ያንተ ቃል አይደለችም። እንደ ፈለክ ልታደርጋት አትችልም። እሷ ወሰና ለምታደርገው ነገር አንተ ምንም አይመለከትህም። ዝጋው።
ና እናንተኛ ና እሺ እሺ እንደ ባቡር ነገር ነው አታስብ በፍቅር ታሸንፋለህ እሺ እንግዲህ የምጨነቀው ላንቺ ነው ቆይ ለምን እዚ ካርታ ጨዋታ ለምስኪኑን ሱሌማንን ለማሸነፍ እየጠርሽ ነው አቶ ሱሌማን ብዙ ርቀኛቱን የምፈልገውን ያህል ወንዶች ማግኘት ይችላልው በጣም ብዙ ወንዶችሽ ነው ወይዘሪት ባርስ ደህና ደራቱ ሶነር በዚህ በምሽት ተረበሽኩሽ አይደል የኔ ውድ ባህር አረ ምን ችግር አለው ይሄም እኮ ያንቺ ቤት ነው ቆይ ረሳሽው እንዴ ምን ማለት ነው አውቃለሁ ከባድ ነገር ነው አቶ ሶነር ቤት መሄድ አልቻልኩም ሄጂ ያንን ሶነር ልደብደበው ማለት ነው ጥሩ ሐሳብ ነው አይ አይ አትደብደቢው ስታስቢው ራሱ አላስቻለሽም አይደል የኔ ውድ ባህር እኔን ቢያደርግሽ አንቺ ማያስችልሽም ነበር የምር ያንን ሁሉ ነገር እኔ ላይ ቢሆን ያደረገው ቀጠቅጠው ነበር አአ አሁን ለምሳሌ አንድ ነገር ልጠይቅሽ ሲዳ እስኪ እኔን ተይኝና ሱሌማንን አንቺ ብታፈቅሪ ኖሮስ ሱሌማን ማን ነው ሱሌማን ልትረሺው አቺ ሱሌማን በሁሉም ቦታ የሚያስፈልገው ሰውዬ ያ ሱሌማን ደሞ ከየት አመጣሽ ምን አይነት ምሳሌ ነው ባክሽ ለምሳሌ ነው ያልኩት ለምን ትቆጭኛለሽ እንደው ዝም ብዬ ለወረው ያህል ነው በይ እንደዚህ አይነት ነገር ነው ይገባኝ ምን ቀልፍ ይመጣል አሁን ልተኛ ነው በይ እንተኛ እንዴት እንደሚያይሽ ግን አይተሽው አትቀልጂ ደና ደሪ ግን ደስ የሚል ሰው ነው ደና ደሪ ደና ደሪ ሴዳ ደና ደሪ ደናደር ካቶ ሶነር ደናደር ሽናዝሊ ዲኒስ ተነስተለች እንዴ አይ ጌቴ እንደተኛችናት ባህርስ መጣች እንዴ እስካሁን አልመጣችም ጌቴ ዛሬ ገና ነገ አልሆነም ከትራንት ጋር ሲነጻጸር ሆኗል ጌቴ ለጅል ጥያቄዎቼ ጥሩ መልሶች ትሰጪኛለሽ ናዝሊ ሱሌማን ደግሞ በሌላ በኩል ሁሉንም ሰው ብሩህ ያደርጋል ቁርሳት በላም እንዴ አቶ ሶነር አልበላ እየመጣ
መቴ መቴ ልጄ እንዴት ነህ? ሰላም እንዴት ናችሁ? ደህና ነህ ልጄ? አታስቡ በጣም ደህና ነኝ። እውነት ደህና ነህ? እቃዎችን ውስጥ ልከንልሃል። የምትወደውን ሹራብ ካልሲዎችን ሁሉም ነገር ውስጥ አለ። ምንም አልጎደለም። እሺ ልጄ ሁሉንም ልከናል። አታስቡ። እንዴ ጀሚሌ ስለ ጊታሩም ንገሩ እንጂ በደም። አዎ ጊታርህንም አምጥተንልሃል። አመሰግናለሁ እማዬ። ወንድሜ አሪፍ እንዴት ነህ? ሰላም አህመድ። ሰላም መቴ። ኦስማን ሰላም። ክቡርነት ኦስማን፣ እባክህ ለደቂቃ ትጠጋኛለህ ወይስ ከእሱ ጋር ሆነህ ልታየኝ ነው? ስማ፣ ማዘን የለብህም። እሺ፣ እንደዚህ መሆን ስላለበት ነው። ግን አንተ ንጹህ ሰው ነው ወንድሜ። አንተም ንጹህ ሰው ነህ። ንጹህ ሰው በሆንም ብዙ ጥፋቶችን አጥፍቻለሁ። ሁላችንም ስህተቶች አሉብን ኦስማን፣ ግን ገና አላለቀም። እሺ፣ የአይዲንን አባት እናገኘዋለን፣ ከዛ ከዚህ ትወጣለህ መቴ። እናንተ ሰላም ይሰማችሁ። እሺ እማዬ፣ እኔ ሰላም ነኝ። አይካ እንዴት ናት? ስለ እኔ ምን እያሰበች ነው? ለአይካ እውነቱን ነግሬያታለሁ። እናመነች? ባታምን ኖሮ እኛ ቤት አታድርም ነበር። አያትህና ከኦስማን ጋር እዛው ዘይንት ላይ እያደረች ነው። ታዲያ ለምን አብራችሁ አልመጣችሁም? መታለች፣ ውጭ ሆና ነው። ብቻዋን ልታዋራ ፈልጋ ነው። ደህና ደርሽ ልጄ። ደህና ደርክ አባዬ። ደህና ነኝ። እናትሽ ናት መሰለኝ። ደህና ደርሽ። ደህና ደራችሁ። ዛራ ተነስታለች? አዎ። እሺ ጥሩ ነው። ቁርስ ተዘጋጅቷል። እቀበልሽ። አመሰግናለሁ። ደህና አደርሽ ውዴ። ደህና አደርሽ እማዬ። ደህና ነኝ። እንዴት ነሽ? ደህና ነሽ አይደል? ደህና ነኝ። በሉ ቁርስ ብሉ። እንቁላሉ እንደምትፈልጊው ተደርጎ ተቀቅሎልሻል። እኔ ልሄድ ነው። ግን እኮ ቁርስ አልበላህም አባዬ። ካረፈደብህ ቁርስ ብላ፣ ከዛ ትሄዳለህ። እሺ እንቀመጥ። ጎበዝ አባዬ። እሺ በሉ ተቀመጡ፣ ከዛ እንበላለን። እሺ ልጄ። ጥሩ ነው። ግን አባዬ እንቁላላችንን እናጋጫዋለን። እሺ ይቻላል፣ በደንብ ይቻላል። ከባድ ውድድር እየተደረገ ነው። እንቺ ያዥ። እኔስ ቆይ።
ቤሪን እማዬ ትናንትናም ሆዷን አማት ነበር በጣም ታማለች ቤሪን ምንድን ነው ቤሪን ደህና ነኝ ምን ሆነሽ ነው ትንሽ አቅለሽልሽ ነው ግን ምንም የሚያሳስብ ነገር የለም እና ዶክተር ልጥራ እንዴ እርጉዝ ነኝ አጋር እንኳን ደስ አለሽ በደንብ እስክድን ድረስ ለዛራ እንዳትነግራት እሺ እሺ እንግዲህ አንቺ እንዳልሽ ይሁን እማዬ ደህና ነሽ ደህና ነኝ እሺ ልጄ ደህና ነህ እንዴት ነህ ደህና ነኝ አይዞ የኔ ልጅ አይዞ እሺ ማዬ ራስህን ጠብቅ እሺ እሺ አይዞሽ እነሱም እየመጡ ይጠይቁሃል ተንከባከቢልኝ ማዬ አንቺ ስትመጪ በጣም ደህና ነው በተፈጠረው ነገር በጣም አዝኛለሁ መቼ ይኸውልህ ስማኝ በሌላ መንገድ አትይብኝ ግን ደግሞ ካንተ አፍ መስማት ፈልጋለሁ ወንድሜን አልገደልከውም አይደል አልገደልኩት ታዲያ ለምን እዚህ ተገኘ ኦስማን ሲታሰር ማየት አልቻልኩም በጣም ልጅ እኮ ነው እኔስ እኔም እኮ ልጅ ነኝ አላሳዝንህም አውቃለሁ በጣም ይቅርታ ግን እመኝ ሌላ አማራጭ አልነበረኝ አይካ እባክሽ አታልቅሽ አትዘኝ ትክክለኛው ገዳይ በዚህም ሆነ በዛ መገኘቱ አይቀርም ከዛ እኔ ከዚህ እወጣለሁ ወደ አንቺ እመጣለሁ ከጎን ይሳለኝ ይይዝሻለሁ አቅፍሻለሁ ከዛ በቃ መጤ አታስጨንቀኝ መተንፈስ አልቻልኩም ትኛለሽ ግን እኔ በጭራሽ አለቅሽ እባክሽ ይቅር በይ በጣም አፈቅርሻለሁ ወንጀለኛ ብትሆን ኖሮ ይቅር ልህ ነበር እመነኝ ግን አሁን ምንም ይቅር የምለው ነገር የለም የጥየቃ ሰዓት አልቋል ወደ ክፍላችሁ ተመለሱ በሉ የጥየቃ ሰዓት አልቋል በሉ ግቡ አትሰማም እንዴ ሰዓት አልቋል አልኩ እኮ በሉ ፈጠን ወደዚህ በሉ የትኛው ባህር ነው እንዳዘነ ሰው አይን ጥልቅ የሚሆነው የአይካ አይን ሳምባዎቼ መተንፈስ እስኪከብዳቸው ድረስ ወደ ውስጥ ጎትቶ አስገባኝ ወንድሜን እዛ አየሁት አሳ ነባሪ ሆኖ አይካ አይኖቹ ውስጥ በነፃነት እየዋኘ ነው
እሱን የገደለው የምር ገድሎታል። ድሮም ቢሆን መቴ እንደዚህ እንደሚሆን ግልጽ ነበር። አዎ እንደዚህ እንደሚሆኑ ግልጽ ነበር። ከማ ሁሌም ቢሆን ከሰው እንደተጣሉ ነው። የእውነት በጣም ያሳፍራል። እና ደግሞ እንዴት ተረጋግቶ እንደተናገረ። ሁሉም በአሊ ነው የወጡት። ነገርኳችሁ እኮ ልክ እንደሱ ናቸው። ማን እንደመጣ ተመልከቱ። በጣም አዝኛለሁ ጀሚሌ። የእውነት በጣም ነው የሚያሳዝነው ጀሚሌ። ለኡስማን አዝነን ሳናበቃ ተመልከች የተፈጠረውን። ምንም ያልጠበቅነው ነገር ነው የተፈጠረው። መቴ ታሰረ። ለማንኛቸው ማዘን እንዳለብን ግራ ገባን እኮ። እንደዛ ከሆነ ለማንም አትዘኑ፣ የሚሻለው ይሄ ነው። ምን እንደምትል ብቻ ስሙልኝ። ባል በመፈለግ ፋንታ ልጆቹ ላይ ትኩረት ብታደርግ ይሄ ሁሉ ነገር አይፈጠርም ነበር። ምን? ሰራተኞቹ ተቃውሞውን ለማቆም ተስማምተዋል። መስማማት ይፈልጋሉ። ለመገናኘት ዝግጁ ናቸው። ቅድመ ሁኔታዎች አሏቸው። ምን ምን ናቸው? ስብሰባው በግል እንዲሆን ይፈልጋሉ። በጭራሽ ጋዜጣ ላይ መውጣት የለም። የሁሉም ማህበሮች ዋና መስሪያ ቤት ነን። ለሰራተኞቹ ሳናሳውቅ ምንም አይነት ነገር ማድረግ አንችልም፣ ሊሆንም አንችልም። ስብሰባው ብቻ ነው ለስምምነት መነሻ እስኪኖር ድረስ ነው። መነሻ ሲኖር እንደዛ ማድረግ ትችላላችሁ፣ ጋዜጣ ላይ ትለቁታላችሁ። ቀጣሪው ምስጢራዊነቱን በጣም አጥብቆ ይፈልገዋል፣ አለበለዚያ ስብሰባው አይኖርም። ችግር ያለው አይመስለኝም። እሺ የመጀመሪያውን ስብሰባ በግል ማድረግ እንችላለን፣ ግን ከዛ ሁሉም ነገር ግልጽ ይወጣል። ጥሩ። ሚስጥራዊ ስብሰባ የሚደረገው ከአንተ ጋር ብቻ ነው አቶ አህመድ። ለምን? ቀጣሪው በሚስጥራዊነት የሚያምነው አንተን ብቻ ነው። ሊታመን የማይችለው ቀጣሪው ነው። ታማኙ ሰራተኛ ከኛ መሃል እየመረጡ ነው ይመስለኛል። ብዙ ማካበድ የለብህ። እንዳልኩ ተቃውሞውን ማቆም በጣም ይፈልጋሉ። እስከማምነው ድረስ መፍትሄ መፈለጊያ ስብሰባ ነው የሚሆነው። እንደ ማህበሩ ዋናነት ደግሞ እንዲህ አይነት ስብሰባ ላይ ለመገኘት ትክክለኛው ሰው ነው። እሺ ጥሩ፣ ለሀገራችን ጠቃሚ ይሆናል ብዬ ተስፋ አደርጋለሁ። ምን አሰብክ? በጣም የብልጥ ስራ እየሰሩ ግዴታ ነው። ግን አንተንም አስገደዱ። አንተስ? እኔ እንኳን የስራ ሰው ነኝ፣ ደሞዝ ያለኝ ተቀጣሪ ነኝ። ይኸው ነው። ቤሪን እርጉዝ ነኝ አለችኝ። አዎ ዛራ እህት ወይ ወንድም ሊወለድላት። በጣም ደስ ብሎኛል። አመሰግናለሁ። ሻይ እንጠጣ እንዴ? ይቻላል። እና ምን አዲስ ነገር አለ? ረጅም ጊዜ ስንከታተል ነበር። ሁሉም የሚያስፈልገን መረጃ አለን። የእኛ ሰው መሃላቸው ገብቷል እና ተመሻሽቶ እየሰራ ነው። መቼ እርምጃውን መውሰድ ይቻላል ታዲያ? እቅዳችን ዝግጁ ነው። እንዴት ነው የሚሰራው? በቅርቡ በአመት ታሰርና የተወሰኑ ቀጣሪዎች መሃል ስብሰባ ይኖራል። ሚስጥራዊ ስብሰባ ነው። አህመድ ታሰር ታማኝ ሰው ነው። መሀል ላይ ያለና አንድ የሚያደርግ ሰው ነው። ካለሱ መስማማት አይችሉም። ያው ያለው ሁኔታ ይሄ ነው። እርምጃ ውሰዱ፣ ቶሎ ብላችሁ ጨርሱት። እሺ ጌታዬ። ይገርማል። እየሳልኩ ነው። በደንብ ሳይ የኔ ጎበዝ። አባዬን ስመውና ከዛ ስለዋለሁ። እሺ የኔ ልጅ። ወይዘሪት ባህር ላናግርሽ እፈልጋለሁ። ክፍሌ እጠብቅሻለሁ። ዴንስ አባትሽ ጋር ደርሼ እመጣለሁ። ስዕልሽን መሳል ቀጥይ። እሺ እሺ። አቤት። እያዳመጥኩ ነው። ማታ ቤት አልመጣሽም? አዎ ላሳውቅ አልቻልኩም ነበር፣ ይቅርታ። ግን ዴንስ ሳትነቃ በፊት በጠዋት ቤት ገብቻለሁ። ችግር የለውም ብዬ ተስፋ አደርጋለሁ። የፈቀድኩልሽ ለማታው ጊዜ ብቻ ነበር፣ ለማታ ብቻ። ግን አንቺ ዝም ብለሽ ውጭ አደርሽ፣ ውጭ አደርሽ። አድረሽ በጠዋት እንድትመጪ ፍቃድ አልሰጠውሽም ነበር። እንደ ፈለግሽ በወጣሽበት አድረሽ መምጣት አትችይም። ግልጽ ነው አይደል? ተግባባን? እሺ አቶ ሶነር፣ እዚህ ቤት ውስጥ ከዴኒዝ ጋር ስሆን እረፍት ማድረግ እንዳለብኝ አይሰማኝም። ግን እስካሁን ያው ሁለታችንም እንደምናውቀው በሳምንት አንድ ቀን እረፍት አለኝ። ስለዚህ አርፋለሁኝ።
ከዚህ በኋላ በሳምንት አንድ ቀን ውጪ ልታሳልፊ ነው? እንደዛ ያለሽ ነው? አስፈልጊ ሆኖ ካገኘው ታው ከዚህ ሀገር መገናኘት ፈልኩ ያለሽ ነው አይደል? እንደዛ ነው። እንደዛ አይነት ጥያቄ መጠየቅ መብት አለ ብዬ በፍጹም አስቤ አላውቅም። ደግሞ ከዚህ ሀገር ማደርገውና ማላደርገውን ነገር መቼ እንደማገኘውና እንደማላገኘው መጠየቅ አችልም። እሱ የራሴ ውሳኔ ነው የሚሆነው። እሺ ልታገኙ ነው? እሱ ምንም አያገባህም። በጭራሽ አያገባህም። ሌላ ምን አወራው ነገር አለ? የለም። መሄድ እችላለሁ? ሂጂ። ደህና ነሽ? በጣም አመሰግናለሁ። ችግር የለውም። የሚሰበር ነገር የለውም ብዬ ተስፋ አደርጋለሁ። የለም፣ ግን ቢኖርስ ምን ችግር አለው አይደል? አንተንም አውቃለሁ። አቶ ዚያን አይደል? አዎ። ሰላም፣ ፊሊዝ እባላለሁ። የአቶ ሶነር የቅርብ ጓደኛ ነኝ። አቶ ሶነር ጋር አይቼ ነበር። የሆነ ጊዜ ባህርን ፈልገ መተ ነበር። አዎ። ካልተሳሳትኩ አንተ የባህር እጮኛ ነህ አይደል? የድሮ እጮኛ ነኝ። ባህር ተሸወደች። ታውቃለህ፣ ሶነር ባይኖር ኖሮ ጥሩ ጓደኛ መሆን እንችላለን። አንድ ነገር ልንገርህ፣ ይጠቅመሃል። ባህርን መቶ የለብህም፣ እኔም ሶነርን። ለሶነር ቆንጆ ሆኜ ለመታየት ለእነዚህ ትንሽ እቃዎች የከፈልኩት ገንዘብ መኪና ይገዛል። ታውቃለህ፣ ሴት መሆን ከባድ ነው። መልካም ቀን ይሁንልህ። ቻው። እኔና ሶነር እዚህ መጠጥ ቤት እንዝናናለን። ደስ የሚል ቤት ነው፣ በጣም ነው የምወደው። አንተም ባህርን ይዘሃት ና። እኔን እመነኝ፣ በደንብ ትጠቀምበታለህ። በል ቻው። እንዴት ነው ቪዲዮ ተመቻችሁ? ከታች ሰብስክራይብ የምትለዋን ሊንክ ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩስ ያገኙ።